يا زاريو يا بالين قداتن يا بزمو يا سبالة بيتنو غازيت أنيانو تاريخ صافينو عندهم دمت أينو بتالي بالعاري وبتسنيو موسيقى بركة توتشا كوثال انقداتن عبر راملاتو يبالل دمت عبر راملاتو يا بالين قداتن هونو زي حرر لي عتر رجالي كسوغارا كويثال نادرقال مولو برامتنن كدمت عبر راملاتو غارا يمن جمرو بركة تصاصو بمتاقود بزو تصاصو بمتودود أسم كهذب غارا باستوا وقعو بالعاريو بتسنيو موسيقاونو كرارونيزو أتا جبينو نامي جنيو بالعاريو بتسنيو موسيقى سمعنا وده ملزقي تصن انقبالن بالغاريو بالغاريو تولو تولو نداو بالغاريو بالغاريو تولو تولو نداو كترون برين كفكر يغارا انو يا زغيا ياني بالغارا كدني ستمتا يا زوتر منغدوا ايدلم بليلا بغاري نولمدوا غاش بالغاري بزو بزو برر صحاي انداي متات بكزيرات الاوسر بكزيرات الاوسر بكزيرات الاوسر بكزيرات الاوسر بالغاريو بالغاريو تولو تولو نداو بالغاريو بالغاريو تولو تولو نداو يا صابت ودانا ودل قهري يا نبيت ودينا شقا وقندكوري قاش بالغاري بطن بزبرر صحاي انداي متات بكزيرات الاوسر بكزيرات الاوسر بكزيرات الاوسر بكزيرات الاوسر بالغاريو بالغاريو تولو تولو نداو أنا أقول لك أن أنا أعرف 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 من أنا أعرف أن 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 شيخ إبراهيم بن لسه يميبالو يا مسلم يا هيمانوت أباتالو يا ساتشو منوريا بيتغا قومي غلمت غلمت سل هولت الجوج قوموال جولي ناچو زنات ناچو نا الناسو ميطبقو تاكسينو بيجو متاچ كنقد بانك ودا بغريك بيتا كريستيانو ودا ميهدو اقطاچا مالتنو بيجو ستمتا دنا بيجو نچ አንደኛው አለች አጠገባቸው ስትደርስ መኪና እቺ ከርካሳ ነች ባክሽ አሪፋው ስትመጣ እንሄዳለን አሁን እኔ ጉዞዬን አቆምኩና ከዚህ ሌላ ምን የተለየ ነገር ነው አሁንም ሌላ ፔጆ መጣች ባክሽ እቺ አትሻልም እና አዲስ ወላይ ነው የምንወጣው አሉ ያን ሰዓት ነው እንዴ እነኚህ ልጆች እነኚህን የመሳሰሉ ፔጆዎች ላይ ትንሽ ትንሽ እንትን ስላሉ አርጀት ስላሉ አልወጣም ያሉ ጋሪን እንዴት ሊያውት ነው አልኩኝ በዛ ሰዓት ነው ያ ሐሳብ የመጣው ስለዚህ ጋሪ ስንት ቆንጆ ተመላልሶበታል ድሬዳዋ ውስጥ ጋሪ ስንት ፕሮፌሰር አምርቷል ስንት ቪላ ሰርቷል ጋሪ ስለዚህ ይሄ ተከበረ ነገር ነገ ደግሞ ስልጣኔ ሲመጣ ከከተማ ሊያስወጣው ስለሚችል እግረ መንገዱ የታሪክ ቅርስ ሆኖ ትናንት ጋሪ ነበር ሊያሰኝ የሚችለውን ታሪክ ለመተው ስል ባለጋሪው ቶሎ ቶሎ ነዳው ፀሐይ እንዳይመታት በከዚራ ጥላው ስር بيجازف بالغاري بالغاري هو تولو تولو نداو بالغاري بالغاري هو تولو تولو نداو كاترو نبرن كفكري يغارا بانو يا زغيا ياني بالغارا ودني سير متا አይደለም በሌላ በጋሪ ነው ለምባ ጋሽ ባለጋሪ
ባለጋሪው በሚለው ዜማ ላይ መታነሳሳቸው ነገሮች አሉና መነሻው ምንድን ነበር? እዚህ ግጥም ምናልባትም መልክቱ ከሁለቱ ከተሞች ጋርም ያስተሳስራቸው ነገር ካለ አብረ ብታነሳልኝ የጥበብ ተሰስራቸውን የሁለቱን ከተሞች አብረ ብታወጋን ደስ ይለኛል። ስለ ድሬዳዋ ዘፍኖ ሐረርን ያላነሳ ስለ ሐረር ዘፍኖ ድሬዳዋን ያላነሳ ዘፋኝ የለም። ከባቡር ላይ ወርጄ ከዚራን ስረግጣት አየኋት ያቺን ቆንጆ የሐረሯን ወጣት። ያው ከዚራ ቆሞ የሐረሯን ወጣት ነው። ያው ድሬዳዋ ከዚራ ነው፣ ወጣቷ የሐረር ነች። ቁርኝቱ የሚበጠስበት ቦታ የለም። ደግሞ በአጋጣሚ የዛሬው የእስልምና ሃይማኖት ተከታይ ወንድሞቻችን፣ እህቶቻችን፣ አባቶቻችን፣ እናቶቻችን በዓል በመሆኑ ይሄ ውበት ራሱ የእስልምናና የክርስትና ነው። ድሬዳዋና ሐረር ማለት የዚህ ውህደት የዚህ ምሳሌ ናቸው። ደንገጎ ራሱ አይጨክንም ወደ ሐረር ስትመጣ፣ ብዙ አይጋፋህም፣ ብዙ ወደ አይሰብህም ወደታች። ቁልቁልም ስትመጣ ብዙ አይሰብህም። ድሬዳዋና ሐረርን ሊያቆራኝ የቆመ ነው ይመስለው ራሱ የደንገጎ እና የዛሬው በዓልም ምክንያት ታኮ ሲመጣ አንድ የሚባል ነገር አለ እኮ ፀሐይና ጥበብ ከወደ ምስራቅ ነው። ፀሐዩም ጥበቡም ድሬዳዋም ሐረርም ወደ ምስራቅ ናቸው። ይሄም ያቆራኛቸዋል። ድሬዳዋ በርካታ የጥበብ ሰዎች የፈለቁባት ቤት ነው፣ ሐረርንም ጨምሮ ማለት ነው። ግን በተፈለገው ፍጥነት እየሄደ ነው ወይ? ምንድን ነው የምትታዘበው? ምንድን ነው አንተ ውስጥ ያለ? አሊ ቢራ ትልቅ የኔ ምሳሌ ነው፣ የኔ ሮል ሞዴል ነው አንዱ። ምክንያቱም በኦሮምኛ ዘፈን የኢትዮጵያን የሙዚቃ እድገት ከፍ ካደረጉ ውድ ድምፃውያን አንዱ አሊ ቢራ ነው። ድሬዳዋ እነ ወጋየሁ ደግነቱ ሐረር ውስጥ እዚህ መጥተው ነው። እነ መራዊ ዮሐንስ፣ እነ ሲሳይ ገሰሰ ቀበጥባጣ ወጣት፣ እነ መስፍን ከበደ፣ እነ ዳንኤል አበበ ኪቦርድ። አዎ። እና እንዴት ነው ከድሬዳዋ ማአት ድምፃዊ እኮ ሄዷል። አሁን ስማቸውን ለጊዜው ባላስታውስም የድሬዳዋ ልጅ ነኝ ሲል በኢንተርቪው ላይ ነው አጋጣሚውን የምንሰማው። እና ቅድም ያልኩት ነው የድሬዳዋና የሐረር ሀብታሞች ፊታቸውን ወደ ጥበብ ይዙሩ ጎን ለጎን ያስኬዱት። ምናልባት ድምፃዊ አበራ ሙላቱ ኢንሳይክሎፒዲያ እየሰራህ እያለ እንደሆነ ሰምቻለሁ። አዳዲስ ነገሮች ላይም እናውራ። ታሪክ ተመራማሪ ነህ፣ መምህርም ነህ። ድሬዳዋና ሐረርን በተመለከተ ልታወጣቸው ያሰብካቸው ነገሮች እንዴት ይገለጻሉ? በጣም የተከማቸ የታሪክ ቅርስ አላት፣ የራሷ ቋንቋ አላት፣ የራሷ ባህል ከሌላው አካባቢ የተለየ ከሐረርም የምትዋሰው ነገር አለ እና ያ ኢንሳይክሎፒዲያ የተነሳው ድሬዳዋ ከዚህ ከሐረር ከተማ ወስዳ የራሷ ያረገቻቸው ቃላት አሉ። ከድሬዳዋ ጋር ለምሳሌ እዚህ ያለው በማተሚያ ቤት ደረጃ ከሳቴ ብርሃንና አልአዛር ማተሚያ ቤት በተከታታይነት በቀዳሚነት በሀገራችን በማተሚያ ቤት ቀዳሚ ከተሞች ማተሚያ ቤትን በመክፈት እንዲህ አይነቱ ነገር የሚያገናኛቸው አለ። ሌላ የሚያገናኛቸው ነገር ታሪክ ጸሐፊም ነዋሪም አዲስ አበባም አንተም ብትሆን ይሄ ልጅ የሐረር ልጅ ነው ትላለህ። የድሬዳዋን ልጅ ስታይ ማለት ነው ገባ። ይሄ ሁለቱን ከተሞች የሚያቆራኝ ነው። እንዳውም ድሬዳዋ ተቆርቁራ ስራ የጀመረች ጊዜ ሚኒሊክ አዲስ ሐረር ብለው ነበር ስም ያወጡላት። ድሬዳዋ ከመባሏ በፊት ስሟ አዲስ ሐረር ነበር። እና የቱጋ ነው እንግዲህ ቁርኝቱ የሚለያየው? የቱጋ ነው ባህላዊ ውህደቱ የሚለያየው? ይሄ ያዋህደናል። እና ቃሉን ልጠቀምበትና ቦይፍሬንድ እና ገርል ፍሬንድ ሁሉ መጠባበስ ብር ብለህ በፔዦ የሐረር ልጅ ጠብሰህ አክንፋህ ትመጣለች፣ ወይም የድሬዳዋ ከንፋ እዚህ ትመጣለች። ሐረር እና እንዲህ አይነት ቆንጆ ነገር ያላቸው ናቸው። አሁንም ያቁርኝት አለ። የሆነ አሁን ከድሬዳዋ መጥቼ ነው አለም እዚህ ይሄን ኢንተርቪው እየሰጠው ያለሁት። ስቲል አልተለያየንም፣ አብረነን ማለት ነው። ባለጋሪው 76 አካባቢ ነው የወጣው መሰለኝ። 76 ግን አንድ ሙሉ አልበም ሰርተ ባለጋሪው ብቻ ነው የታወቀ። ለምን? አዎ፣ የአሳታሚው ድርጅትም ችግር ነው።
አንድ እንጂ ሙሉ አልበም ነው 10 ዘፈኖችን የያዘ ነው እና በተለይ እኔ ከባለ ጋር ይበልጥ ስም ያሰጠኛል ያስወደደኛል በያሰብኩት እንድርቅሽ ነው ወይ በትንሹ ትልኝ አንቺ ደጋ ስንዴ የቆላ መስር ጣሻመል ማሎ ዞሮ ሚቋጠር فوت بلو شاركي بيشال تشمار يهن قداي تشندر كشنا واي يهن قداي تشندر كشنا واي هاي هاي ولا ما عنا ومن يأورا لسو يمي لهون تنش قد موتات أرسوال سلا توقوت يهن نبرني تلك انتنا يا ركوتنا باقات آمي انترفيوم يدريدوا أدبار سيفاق دونا مسلين يا عباد ريدها رونا يدريدوا ሲፈቅዶ መሰለኝ ባለጋሩን አግኑና ወጣ እኔንም ማገነነችኝ ባለባጃጅ ብለ ሰይ መስራት እቅደለ ያኔ ባለጋሪ ብላ አሁን ባጃጅ ተተክቷል እያዘንኩ ነው እኮ ባጃጅ ማን ነው እነ ፔጆ ወይ መከተማው አስልጣኔ ጋሪን ከከተማ አስወጡና ጎሮና ቡትጃ አካባቢ ወደ ለጋሪ አካባቢ ወደ አፈቴሳ አካባቢ ብቻ እንዲሰሩ ተደረገ ይሄ እየቆጨኝ ይያለ ባጃጅ መጣና ደሞ ያን ውብ ሆነ የባለጋሩ መንደሻ የሆነው ፔጆ ፈገሉ ከአራት ወደ 3 ዝቅ ብለን በ3 ጋሪ ዱሮ እኛ ባንደርስበትም ወይም ደሞ እንደህልም እንደሚታይ ዳቦ አዳይ ነበር ይሄ አሁን ባጃጅ ኩርኩሬ ይባላል ኩርኩር ዳቦ አዳይ ዱሮ ፔቲ ፓሪ ትንሽዋ ፓሪስ በመትባልበት ሰዓት ድሬዳዋ ዳቦ እየበሩ ላይ በፕላስቲክ በፌስታል አሁን በካኪ ወረቀት ነበር እየተሰቀለ ይሄዳል ልክ አውሮፓ እንደምታየው ቤት ውስጥ ጋዜጣ ምናምን ይጣልልሃል ስትመጣ አንስተን ነው የሚያነሳ ያለው እንደዛ በነበረ ሰዓት ዳቦ አዳይ ነበርች አሁን ስሟን ቀይራ ባጃጅ ቲቪኤስ ሬድ ስታር ምናምን አሏት ኩርኩሬ እና ለፈነገለ ታሪካዊ ጋሪህን ለፈነገለው ምን ብለ ነው መዘፍ ነው ማለት ባጃጅ ጋዜጠኝነትን ትሞካክራለህ ልበል ጋዜጣው ለማሳተም አዎ ሙከራው አዎ ጋዜጣ ማተም ጀምሬ ነበር ከመሰል ጓደኞቼ ጋር ቡትጂ የሚለውን ነገር መጀመሪያ አልገለጽልህና ይሄን ሲያሜ ስንሰጥ ቡትጂ ረግረጋማ የሆነ ሰው ሊያሰምጥ የሚችል በኦሮምኛው እንደውም ኢቲ ቡቲን ቱጂ ይሉታል ይሉ ነበር ስለዛ ነገር መግለጫ አይሰጡና ቡትጂ ብሎ አጠራ እዛ ውስጥ ያለዋኝበት ሰው የለም ናሳ ውስጥ ያለ የድሬዳዋ ልጅ በአሁኑ ሰዓት ቡትጂ ዋንቷል በአሁኑ ሰዓት ያሉ ፕሮፌሰሮች ዶክተሮች በተለያየ ሙያ ላይ ያሉ የድሬዳዋ ልጆች ከየትኛውም የድሬዳዋ ኮርነር መጥተው በገንደቆሬና በገንደሎኒ አልፈው ቡትጂ ቢርካ ውስጥ ያለዋኝ የለም በዛ ሲያሜ ነው ቡትጂ ያልኩት ሁለተኛው ህትመት ላይ ክናቶ በማላቀው ነገር ሁለት ጊዜ ታትሞ ቆሟል አው ታሪክ ተመራማሪነቱ ላይስ እንግዲህ ታሪክ ተመራማሪነቱ ስለ ድሬዳዋ ነው ታሪክ የትኛውም አካባቢ ይሁን ዓለም አቀፍም ይሁን አካባቢም ይሁን የትኛውም ቦታ ይሁን ታሪክ ስለዛ አካባቢ ማጥናት ስትጀምር ፕሮፌሽናል ባልሆንም በአማተር ደረጃ በጣም የድሬዳዋን ታሪክ እያጠናው በኢንሳይክሎፒዲያ ደረጃ ሁሉ እየሰራው በዛ ደረጃ የተንቀሳቀስኩ አሁን እኔ ሙሉ ታሪክ ነው ብዬ በፕሮግራም ካያስኳቸው ነጥቦቹ 60% ጨርሼ ያው ከፍተኛ የጊዜ ከፍተኛ የወጪ ከፍተኛ የትራንስፖርት የመንቀሳቀስ ይሄን ማንንም ሊያቀው የሚችል ነው አሁን ሰዓት አቅም ከሐረር ከተማ የምትወደውን አንድ ታሪካዊ ቦታ ጥቀስልኝ ከሐረር ከተማ ሶፊ የሚባለው ቦታ ከድሬዳዋስ አንድ የባሊያኖች አስከሬን ማቃጠያ ከምትወደው አመት ባል ሁሉንም ይዳል አረፋን እንቁጣጣሽን ይዳል አድሃን ፋሲካን መስቀልን መርጬ እንዴት ተዋል ቲያትር ደርሻል አው ሳ ወደ 7 ቲያትር ደርሼ ታይቷል ምን የሚሉ ካችሳው ደባልቄ ትኬት ቁረጡ ሰነፉ ጫማ ሰፊ
መንታ መከር የሚል ዳይሬክት ያደረኩት ነው አበበ ወልዱ የሚባል ጓደኛዬ ደረሰውት እኔ ዳይሬክት ያረኩት እና የጎላ አራት ነጥብ ላይ ዛላይም ተሳትፈል ዋና ተዋናይ ሆኜ አይነጋ መስሏት እነኝ ሁሉ የኔው ድርሰት የኔው ዳይሬክት ያረኩት እንዳውም አይነጋ መስሏት ማን ላይቀር ብለው ከኢትዮጵያ ቴሌቪዥን ከናንተ ጋር መጥተው አይነጋ መስሏት የሚለውን ላይቀር ብለው ቀይረው እኔው ዳይሬክት አድርጌ ከአዲስ አበባ ድረስ ክሩ መጥቶ ወደ 5 ሳምንት በተከታታይ በኢትዮጵያ ቴሌቪዥን ታይቷል። ድምጽ አይበራ ሙላቱ እንግዲህ አንድ ሙሉ አልበም አጣቃለ ምንድነው እጣፈንታው የሚለው ነገር እኔ በግሌ ያሳስረኛልና ምን አሰባህ የሚለው ነገር ላይ ትንሽ ነገር ብትለን ጥሩ ይመስል ወደ 73 ነበሩ ከዚህ በፊት ገልጨዋለሁ ከዚህ ካለኝ አልበም ሌላ ካለኝ ሌላ 73 አሁን ወደ 100 እየገባ ነው አዳዲስ ዜማ አዳዲስ ግጥም እየሰራው ነው አላቋረጥኩም ገበያ ላይ ህዝብ ላይ ማውጣት ነው ያቃተኝ እና ተዳፍኖ ሊቀር ነው ወይ ላልከው እኔ ይሄንን ተቋም አንድ መንግስት አስቦበት ነገ መንገድ ከፍቶልን ማጀት የቀረውን ስራችን አደባባይ የምናወጣበት መድረክ ይከፍታል የሚል እምነት አለኝ። እሺ በጣም ደስ የሚል ውሎ ነው አብረን ያሳለፍነው። የታሪክ ተመራማሪ ደራሲ መምህር እንዲሁም ድምጻይ አበራ ሙላቱ ያለህን ልምድ ስላካፈልከን የባህል እንግዳችንም ሆነ ልምድን ስላካፈልከን በኢትዮጵያ ብሮድካስቲንግ ኮርፖሬሽን ተመርካቾችን በጣም አመሰግናለሁ። እንግዲህ እጅ ላይ ያሉ ስራዎች እንዳሉ ቀድማ አጫውተህናል እንጠብቃለን ነገሮ የተመቻችተው ስራዎችን ወደ ህዝብ እንደምታቀር ባለጋሪውን የመሳሰሉ የሚያማምሩ ወደፊትም የምናዳምጣቸው ተወዳጅ ድርሰቶችና ዜማዎችንም እንደምትጫወትልን ተስፋ አድርጋለሁ። በጋዜጠኝነትም ስራ የተሻሉ ስራዎችንም ሰርተህ ኢንሳይክሎፒዲያም ጀምር ያለው ብለህናል እሱንም ለህዝብ አድርሰህ ከስራዎቻችን ጋር እንደምናገኝ እምነቴ ነው። እጅግ በጣም አመሰግናለሁ እንግዳችን ስለሆንክ መልካም ጊዜ እመኝልሃለሁ። እግዚአብሔር ይስጥልን አመሰግናለሁ። እኔም አመሰግናለሁ እንዳፈህ ያርግልኝ። አታም ወደ መድረክ ይመጣል አታም ብቻ አይደለም